سلام سلام ጤና ስትልኝ ክብራትና ክብራን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ? ለያላችሁበት ሰላምና ጤና እንድትሆኑ የሁል ጊዜ ምኞታችን ነው። ለተቀዳሚ ላይ ነው የምንገኘው። በለተቀዳሚ እንግዲህ ከተለያዩ ጋዜጦችና መጽሔቶች ላይ ርዕስ አንቀጻቸውን እየመረጥን ወደናንተ የምናቀርብበት ዝግጅታችን ነው። ካፌ ውስጥ ነው ያለሁት። እንግዲህ በጣም በበርካታ ሰዎች ድምጽ ይስማቸዋል። እንግዲህ የተለያዩ ጋዜጦችና መጽሔቶችን እንደከዚህ ቀደሙ ያገኘን አይደለንም። ከማተሚያ ቤቱ የመወደዱ ነገር የወረቀት መወደድ ህትመቱን እጅግ በጣም ዝቅተኛ አድርጎታል። የጊዮን መጽሔት የፊት ለፊት ገጽ ላይ ያሉትን መረጃዎች ላካፍላችሁ። በስመ ለውጥ ነውር ሲገለጥ የሚል ርዕስ ያለው ወጥቷል። የትግራይ ህዝብ ዋስትና በማን እጅ ላይ ነው የሚል ጥያቄ ምልክት ያለው ጽሑፍ አቀርቧል። የሃውልቱ ሚስጥር ደግሞ አለባቸው ደሳለኝ አበሻ ከለንደን የተጻፈ ጽሑፍ አለ። ኮሮኔል መንግስቱ ምን ማለት ነው ብለው አፋጠጡኝ የሚለው ደግሞ ኢንጂነር ፍሳ አጥላው ከአሜሪካ ነው። እኔ እግዚአብሔርን በሃይማኖት ብቻ አልወስነውም ነው የሚሉት ኢንጂነር ፍሳ አጥላው። ከሳቸው ጋር የተደረገው ሰፋ ያለ ቃለ ምልልስ ጊዮን መጽሔት አውጥታለች። ሌላው የታላቁ አባታችን ብፁዕ አቡነ አረጋዊ ከ1961 እስከ 2015 ዓመተ ምህረት የህይወት ታሪካቸውንም የያዘ ጽሑፍ ወጥቷል። የብሔር ግጭት እሳት አቀጣጣዩ የከንቲባዋ ንግግር በተመለከተ አቶ አዳነ ጥላሁን ዳኜ ጽሑፍ ጽፈዋል በመጽሔቱ ላይ። ሌላው አቶ ወርቁ ተስፋዬ ደግሞ ይድረስ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሚል በቀጥታ ለጠቅላይ ሚኒስትሩ የጻፉት ደብዳቤ በመጽሔቱ ላይ አካተዋል። ሌላው የብዝሃ ህይወት ሊቁ ተወልደ ብርሃን ገብረ እግዚአብሔርንም ከ1932 እስከ 2015 ዓመተ ምህረት የህይወት ታሪካቸውን የያዘ ጽሑፍም ለመውጣት ችሏል። እንግዲህ ይህንን ካልን ወደ ውስጥ ስንገባ ርዕሰ አንቀጹን እናነብላችኋለን። የጊዮን መጽሔት ርዕሰ አንቀጽ ነው። ርዕሰ አንቀጹ ርዕስ ደግሞ ምንድን ነው የሚለው መንግስት ራሱን ከተጠያቂነት አሽስቶ ብዙ ርቀት መጓዝ አይችልም ሲል አጽንኦት የሰጠበትን ጽሑፍ እናካፍላችሁ። ሀገር የሚመራው ብልጽግና በበርካታ አያዋዎች ወይም ፓራዶክስ ተሞልቶ መንገዳገዱን እንደ አመራር ጥበብ ወስዶ ማዝገቡን አላቆመም ይላል ከርዕሰ አንቀጹ ያገኘነው መረጃ። ከቅርብ ጊዜያት ወዲህ ደግሞ በመንግስት ሰዋራ ፍላጎት፣ በቀንደኛ ባለስልጣናቱም ነውረኛ አካሄድ በሀገር ላይ እየደረሰ ያለውን ያገጠጠ እውነት ሁሉ ውጫዊ ለማድረግ የሚሄድበት ርቀት ከቀድሞ ልማዱን ላለመውረሱ ማሳያ ነው። በዚህ ረገድ ከአንድ ሳምንት በፊት ተካሂዶ በነበረው የአዲስ አበባ ከተማ አስተዳደር ምክር ቤት ስብሰባ የተስተጋባውን እጅግ አስደንጋጭ ድምፅ ተከትሎ የወሰደው አንድም የአቋም እርምጃ አለመኖሩ በአበይነት ሊጠቀስ ይችላል። ይህ የከተማውን ህዝብ ወክለናል ብለው በአዲስ አበባ ምክር ቤት ወንበር ከያዙ አባላት አንስቶ ከተማዋን በወሳኝ ኃላፊነት ለመምራት እስከ ተሰየሙ ባለስልጣናት ድረስ ተሰምቶ የነበረው ኃላፊነት የጎደለው ንግግር አሳዛኝም አስገራሚም ነው ይላል ርዕሰ አንቀጹ ላይ የጊዮን መጽሔት ላይ ያገኘነው መረጃ። በተለይም አንዳንድ የምክር ቤት አባላት የከተማዋ ፖሊስ ኮሚሽነርና ከንቲባዋ ወይዘሮ አዳነች አበቤ ያነሷቸውና የሰጧቸው ምላሾች ጸረ ህዝብና ጸረ ኢትዮጵያዊነት የተስተዋለባቸው ከመሆናቸው ጋር ተያይዞ ምንም ሳይባሉ በኃላፊነታቸው መቀጠላቸው አስደናቂ ነው። በተለይም አንዲት የምክር ቤት አባል በዓላት ሲመጡ አዲስ አበባ እየተሸበረች ነው፣ ስለዚህ እኛ እንደ አዲስ አበባ በዓል ማክበር አንፈልግም፣ ሰርዙልን በማለት የሰነዘሩት በጸረ ኢትዮጵያና ኢትዮጵያዊነት የተሞላ ሐሳብ በምን መመዘኛ እንዲህ ያሉ ግለሰብ የአዲስ አበባ ህዝብ ተወካይ ሆነው
በምክር ቤቱ እንደተሰየሙ ግራ ያጋባል ይላል ጊዮን ሚስኤት በርሳን ከሱላይ ከተማዋ ምን ያህል የኖረችባቸውና የድምቀቷ ማሳያ የሆኑ እሴቶቿን በሚጠየፉ ግለሰቦች አመራርነት ስር ለመውደቋ ማሳያ ይሆናል እንደሚታወቀው በአዲስ አበባም ይሁን በመላው ኢትዮጵያ ይፋዊ የሆኑ የአደባባይ በዓላት የመስቀል ወይም ከተራ የጥምቀት ኢድ አላድሃ እሬቻና አድዋ በዋነኝነት ይጠቀሳሉ አንድ ለህዝብ ጥቅም ህዝብን ወክዬ ምክር ቤት ገብቻለሁ ብሎ የሚያምን ሰው ለዘመናት የህዝብ አብሮነት አንድነትና ደስታ መገለጫው ነው የዘለቁ በዓላትን ይሰረዙልን ማክበር አንፈልግም ብሎ በአደባባይ እንዲናገር ያስደፈረው ምን አይነት ጤናማ አእምሮ ነው ብሎ መጠየቅ ያስፈልጋል የምክር ቤቱ ውሎ አሳፋሪነት ግን በዚህ ብቻ አያበቃም የዜጎችን እንደ ዜጋ ባሻቸው ቦታ የመኖር ሰብአዊና ህገ መንግስታዊ መብት ጭምር የደፈጠጡ ድምጾችም ተሰምቶ ነበር በተለይም በስም ተለይቶ ከተቀመጠ ክልል የሚመጡ ኢትዮጵያውያን መንግስትን በኃይል ለመቆጣጠር በማሰብ እየፈለሱ ነው የሚል ፍረጃ እንዲተላለፍ የተፈለገው መልእክት እጅግ አደገኛ ነው ይህ በከተማዋ ፖሊስ ኮሚሽነርና ከተማዋን በከንቲባነት በሚመሩት ግለሰብ በይፋ የተነገረን አደገኛ ንግግር ተከትሎ በማህበራዊ ሚዲያና በአንዳንድ ማህበራዊ አንቂዎች ሰፋ ያለ ትችትና ነቀፌታን አስተናግዷል የአማራ ብሔራዊ ንቅናቄ አብንም ዘለግ ያለ መግለጫ በማውጣት ይህንን የዘር ማጥፋት የሚመስል ጥሪ ያወጁት ሰው በህግ እንዲጠየቁ ጠይቋል እጅግ አሳዛኙ ነገር የሚመጣው ከዚህ በኋላ ነው ይህንን በከንቲባ የተላለፈን አደገኛና አንድ ወገን ላይ ያነጣጠረ የጥቃት ጥሪ የሚመስል ንግግር ተከትሎ ማዕከላዊም ሆነ ጉዳዩ በቀጥታ የሚመለከተው የአማራ ብሔራዊ ክልላዊ መንግስት አንዳችም ነገር አላለም ሲል ጊዮን መጽሔት በጽሑፉ ላይ አስፍሯል ይህ የምክር ቤቱ ውሎ ከተካሄደ ከቀናት በኋላ ለስብሰባ የተቀመጠው የብልጽግና ፓርቲ ሥራ አስፈጻሚ ኮሚቴም በማጠቃለያው ባወጣው መግለጫ የሃይማኖት አባቶች ሚዲያዎች አክቲቪስቶችና ምሁራን ያለፉ ቅስሎችን ከሚቀሰቅሱ ጥላቻን ከሚያነግሱ ህዝብ በጥርጣሬ እንዲተያይ ከሚያደርጉ የሀገርን ሰላምና ደህንነት አደጋ ላይ ከሚጥሉ ድርጊቶችና ንግግሮች እንዲጠበቁ የሥራ አስፈጻሚ ኮሚቴው ጥሪ ያቀርባል የሚመለከታቸው የፍትህና የጸጥታ አካላትም ይህን መሰል ንግግሮችንና ተግባራትን በቸልታ እንዳይመለከቱ ያሳስባል በሚል ሸፍጥና በተሞላ አንቀጽ በጉያው ሆነው ጥላቻንና መከፋፈልን የሚነዙ አመራሮችን ያላካተተና ተጠያቂ ያላደረገ ብሎም ችግሩን ሁሉ ውጫዊ ያደረገ መግለጫ በመስጠት የችግሩ ባለቤቶችን አክፎና ደግፎ መቀጠልን ምሩ አድርጓል በአጠቃላይ በአሁናዊ የኢትዮጵያ ማህበረ ፖለቲካዊ እውነታ የጠብ የጥላቻና ንጹሃን ላይ ለሚደርስ ማንኛውም ግፍና በደል ዋነኛ ተጠያቂው መንግስትና መንግስት ብቻ ነው ከፍ ሲል ያስቀመጥነው አይነት መርዘኛ ንግግር በህዝብ ፊት የሚናገሩ አመራሮችን ኃላፊነት ለጎደሉ ንግግራቸው በይፋ ይቅርታ ከመጠየቅ አንስቶ የእርምት እርምጃ እስካለመውሰድ ድረስ ያሳየው ዳተኝነትም ለጊዜው የቆመና ያለ ቢመስለውም ራሱን ከተጠያቂነት ባሸሸ ቁጥር ብዙ ርቀት መጓዝ እንደሚሳነው እርግጠኛ ሆኖ መናገር ይቻላል ሲል ጊዮን መጽሔት በርዕስ አንቀጹ መንግሥት ራሱን ከተጠያቂነት አሸሽቶ ብዙ ርቀት መጓዝ አይችልም ሲል ጽሑፉን ያጠቃልላል ክብራትና ክብራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ እንግዲህ የተለያዩ ጋዜጦችና መጽሔቶች የተለያዩ መረጃዎችን ይወጣሉ እኛም ካፌ ውስጥ ወይም ሆቴል ላይ ሆነን እያነበብን መልሰን ደግሞ ወደ እናንተ የምናቀርበት መረጃ ይህንን ይመስላል ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን ሁልጊዜም እንደምንለው ለሀገራችን ሰላም ለእናንተ ሁልጊዜም ጤናና ፍቅር ከእናንተ ጋር እንዲሆን እየተመኘን በዚሁ እንሰናበታችኋለን በያላችሁበት መልካም ጊዜ እንዲሆን እየተመኘው በዚሁ እንሰናበታችሁ የዕለቱ የተለያዩ ጋዜጦችና መጽሔቶችን እያፈላለኩኝ ወደ እናንተ የማቀርብላችሁ ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን ሁልጊዜም እንደምንለው ብርሃን ቴሌቪዥን ተአማኒና ሚዛናዊ የሆኑ መረጃዎችን ዛሬም ነገም ወደፊትም ከእናንተ ጋር አጠንክሮ የሚያቀርብላችሁ መሆኑን ለመግለጽ ይወዳል በያላችሁበት መልካም ጊዜ ሰላም ሆኖ
Thank you.